ምረት አብርሃም ትባላለች የመጣነው ካረካ ነው በጣም ታማ ለአምስት አመት ሙሉ ጫጓራ ሲጫወታት ነበር ነሐሴ 5 ቀን ፈውስ እዚ እንዳለ ይሄንን ጣቢያ ይቻላቀም ነበር የሆነች ጎረቤት ልጅ እንደዚህ ያለ ፕሮግራም አለ በኢቲቪ አስሞይ ብላኝ ሳአስሞልቼ ሳይ ብዙ ፈውስ ከኛ በሽታ የበለጠ ሰው ሲፈወሱ አይቼ ነሐሴ 5 ቀን እዚ ይዣት መጣው አጠገባቹ ባለው ሰው ላይ እጅ ጫኑ የእግዚአብሔር ሰው ሲል እጅ ጭነን ስንጸልይ ብዙ በሽተኞች ሲወርቁ እሷ ግን ቆማ ተዘምር ነበር ከዛ ጌታ ሆይ እኔ ይሄንን በሽታ ዛሬ ይዣለድም በስምህ እጄን ጭናለሁ ብዬ ጀርባዋ ላይ እጄን አደረኩኝ ወደቀች እዚ መጣች አለቃትም ያለ ጠላ ሲፎክር ነበር ተጸለየላት አምጡት እሱን ትልቁን አጋንንት አምጡ ብሎ የእግዚአብሔር ሰው ጠራት ቆመች ለአምስት አመት ሙሉ እቺን ብላቴና ስታስጨንቀ ነበር አውሬ ልቀቃ ሲል አለቃትም እገላታለሁ አትማርም እኔ እሷን ብለቅ እንኳን እናቷን አለቃትም እናቷ ጸሎት ጸሎት ትላለች ያለ ጠላት ያው ፉከራ ስራው ስለነበረ ይፎክር ነበር ነገር ግን 5 ደቂቃ ማልቆየም የእግዚአብሔር ሰው ሲጸልይ ልጄ ነጻ ወጣች ለጌታስ እልልታ ጭብጨባ ዘንድሮ 12ኛ ተፈታኝ ነበረች ሁሉ ግዜ የሚያማ ፈተና ሲደርስ ነው ልክ 12ኛው መጨረሻ አመቷን ዩኒቨርሲቲ መግቢያዋን ልትፈተን ሰኞ ፈተና ሆኖ ቅዳሜ ለት አብዬ እነን ያመኛል አለች 10 ወር ሙሉ ያስተማረሽ እግዚአብሔር አሁን አያቅተውም ትፈተኛለሽ ምንም ችግር የለም እኔ ጸልያለሁ አልኳት አይ አልቻልኩም አለች ትችያለሽ አልኳት ተፈተነች እግዚአብሔር በታምር ውጤቷን አመጣ የእግዚአብሔርም ሰው ደግሞ እናንተ ከዚህ ስትሄዱ ይቅርታ የዛን ቀን ርሱ ጥቅስ ሉቃስ 15 ከቁጥር 1 እስከ 9 ነበር የጠፋባችሁ ነገር ይመለሳል በሚል ርስ ነው ሰበከው ብዙ ነገር የጠፋብኝ ሰው ነኝ እግዚአብሔርን በእምነት ተቀብዬ ጸለይኩኝ እግዚአብሔር ደግሞ ትልቅ ነገር አደረገልኝ የልጆችን መሚያያችሁ ሰዎች በጣም ነው ተስጠንቀኝ እንደምታውት ትንሽ ሊናት ህፃን ናት ከዛ የተነሳ ትንሽ ያማት ተጨንቀ ሊገለኝ ነው ትላለች አይገልሽም እንዲው በዋዛ መሞት የለም ይያልኩ ለአምስት አመት ስትጨነቅ ከርማ ነበር እግዚአብሔር አምላክ ዙፋኑ የተባረከ ይሁን ውጥ ተደግፋ የመጨረሻው ፈተና ለተደግፍ
አስፈታኙ ሱፐርቫይዘሩ ውሃ በሃይላንድ አምጥቶ ሲረጭባት በተኛችበት እጇን እንዲ እንዲ ያረገች እኔ አጋንንት አይደለም አትርጭብኝ ያለች ስትል ነበር ተደግፋ ሄዳ ነው ፈተና የሰራችው ግን እግዚአብሔር ታምር በስራት ስራው የሆነ እግዚአብሔር እንደዛ ተደግፋ ሄዳ ተፈትና እግዚአብሔር አምላክ 471 ውጤቷን አምጥቶ ሃሌሉያ ባካችሁ ለጌታ ክብር አምጡ ባካችሁ የራማያ ሳታራማያ ሲሌሌሌሌሌሻ እጃችሁ ከፍ አርጉና ያድናል ይታደግም አልበሉ ሲያኔ የኔ ኢየሱስ በሉ ጮናሲ ይችላል በሉ ባካችሁ እግዚአብሔር አምላክ ይባረክ ረቶናል በብዙ ረቶናል ማታ ነው የምትታመመው ወይ ፈተና ሲደርስ ነው ወይ ከምሽቱ 8 ሰዓት የትም ማድረስ በማንችልበት ትታመማለች ለአምስት አመት ሙሉ ለአኪም ስገብር ኖር ያለው እግዚአብሔር ግን ዛሬ ልጄን ነጻ አውጥቶ ለምስጋና ለምስክርነት መጥቻለሁ ጌታዬን አመስግኑልኝ አሜን ስሜ እምረት ነው የመጣሁት ካረካ ነው አምስት አመት ሙሉ ከ8ኛ ክፍል ጀምሮ ትምህርት ቤት ሲጥለኝ ነው ልጆች ቤት የሚያመጡት መጨረሻ ላይ ግን በጣም ይከብደኝ 12ኛ ክፍል ኢንትራንስ አምና መስራትን ያቃተኝ ፈተናዬን ለመስራት ይዛለው ይጥለኛል ውጭ አወጣሉ ስነቃ ደግሞ መልሰው ይዘውኝ ይገባሉ ጓደኞቼ የራሱ በእኔ ምክንያት አልሰራው እኔ እንደውም ይጥለኝ መጣል ሲጀምር በቃ ጌታ ሆይ ውጤትም አይመጣልኝም ከዛ ባለፈ ደግሞ ቤት ውስጥ አንድ ወርተኛ እኔ ከቤት ወጣለሁ ስል አንቺ ሰው ፊት ትወድቂያለሽ ልጄ እስከምትፈወሽ ድረስ አትውጭ ይጥለኛለች በዛን ሰዓት ከጓደኞቼ ያነስኩ የመሰለኝ በጣም አለቅሳለሁ ጌታ ሆይ እንዲህ ካልጋ ጋር አስይዛ ከቤት ሳልወጣ ትወድቂያለሽ እየተባለ እያፈርኩኝ ቤት ውስጥ ከምኖር አንሳኝ እለዋለሁ እሷም በእኔ ፊት አታለቅስም ለተወሰነ ደቂቃ ራሴን ከሳትኩ በኋላ ነው የምመለሰው በቃ ሲነሳ ያረገኝና ከዛ በኋላ ራሴን አላቅም ስነቃ ሰው ሁሉ አዲስ ይሆንብኛል በጣም እንትን ብዬ እያለሁ እናቴ እዚህ አመጣችኝ ጌታ ፈወሰኝ ከዛን ቀን በኋላ የዛን ቀን ማታ እዚህ ተፈውሼ እንደሄድኩኝ በልቼ ማላቀው ነገር ዶሮ ወጥ በስተት አልበላም በርበሬ ያለፈበት ነገር አልነካ ዶሮ ወጥ የዛን ቀን ከዚህ እንደወጣው በእምነት በላው የዛን ቀን በቃ ጌታ ፈውሶኛል ከዛን ቀን በኋላ መድኃኒት የሚባል ነገር ውጭ አላቀ እጃችሁ ዘርጉና ፈውስሽ የጸና ይሁን በሏት በኢየሱስም ተፈውሰሽ ቅሪ በሏት